ኢትዮ የዶሮ እርባታ አካዳሚዎች እንባላለን። አድራሻችን አዲስ አበባ መገናኛ አካባቢ ነው። በዶሮ እርባታ ላይ ሰልጣኞችን በመቀበል እያሰለጠን እንገኛለን። በስልጠናው ለመሳተፍ 4500 ብር ክፍያ ይጠበቅባቸዋል። ስልጠና የምንሰጥበት ቀን ዘወትር ከሰኞ እስከ ቅዳሜ በሁለት ፈረቃ እየሰጠን እንገኛለን። ከጠዋትና ከሰዓት እናንተ በተመቻችሁ ፈረቃ መታችሁ ተመዝግባችሁ ስልጠናውን መከታተል ትችላላችሁ። የስልጠናው ርዕስ የዶሮ በሽታ፣ ስለ ጫጩት አስተዳደግ፣ ስለ ቄብ፣ ስለ እንቁላል ጣይ፣ ስለ ስጋ ዶሮ እንደዚሁም ብዙ አርቢዎች የሚሳሳቱበት የዝርያ መረጣና የዶሮ እድሜ በትክክል አለመለየት ላይ ያሉ ጉድለቶችን በስልጠናው ይካተታሉ። ለበለጠ መረጃ በዚህ ስልክ ደውላችሁ መመዝገብ ትችላላችሁ። 0913 28 66 08 እንገኛለን።